ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንደዚህ የሚያምር ቆንጆ ለምሳ የሚሆንና ስራ የምንሄድ ሰዎች ደግሞ ቋጥረ ነው መሄድ የምንችለው ምግብ አሰራር ይዤላችሁ መጥቻለሁ። በጣም ነው የሚጣፍጠው፣ በጣም ቆንጆ ነው። በዶሮ በድንችና በካሮት አድርገን የምንሰራው ነው። ወደ አሰራሩ እንሄድ። በመጀመሪያ እነዚህ ከለር ቃሪያዎች አሉ፣ ትንንሾቹ ከለር ቃሪያ የሚያቃጥሉት አይደሉም፣ እነሱ እናደርጋለን። ከዛ ነጭ ሽንኩርት፣ ከዛ ቲማቲም እንጨምርና ሁለት ራስ ቲማቲም እነዚህ አንድ ላይ እንፈጫለን። በመቀጠል እዚህ ጋር ያዘጋጀው ዶሮ አለ፣ በደንብ አድርጌ አጥቤዋለሁ። እሱን ከትፌ እንደዚህ አድርጌ አዘጋጃለሁ። በመቀጠል ሁለት መካከለኛ ሽንኩርት እንደዚህ ከትፈን እናዘጋጃለን። ሽንኩርቱን ከትፈን ከጨረስን በኋላ ደግሞ ለአልጫ የሚሆነው እዚህ ጋር ያዘጋጀሁት አንድ ራስ ድንች፣ ሁለት ካሮት፣ አንድ ራስ ሽንኩርት እና ቃሪያዎች አሉኝ። እነሱን እንከትፋለን። ሁሉንም እንደዚህ ከትፈን ካዘጋጀን በኋላ መጀመሪያ የምንሰራው ዶሮውን ነው። ከዛ ሽንኩርታችንን መጀመሪያ የከተፍነውን ሽንኩርት አድቀን ትንሽ ዘይት ጨምረን ሽንኩርቱንና ዘይቱን በደንብ አድርገን እንጠብሳለን። ሽንኩርቱ ወደ ቡኒነት እስኪቀየር ድረስ እንጠብሰዋለን። ልክ እንደዚህ በደንብ አድርገን ከጠበስ በኋላ ከትፈን ያዘጋጀነውን ዶሮን ጨምርና በደንብ አድርገን እሱንም ለተወሰነ ደቂቃ እንጠብሰዋለን። በመቀጠል ፈጭተን ያስቀመጥነውን የቲማቲም፣ የቃሪያ፣ ነጭ ሽንኩርት ያደረግንበትን የተወሰነውን እናደርግና ትንሽ እናስተርፋለን። ከዛ ይሄንን ለትንሽ ደቂቃ እናቁላላለን። በመቀጠል አንድ የሾርባ ማንኪያ በርበሬ እናደርጋለን። በርበሬ ከጨመርን በኋላ ትንሽ ውሃ ጠብ እያደረግን ለተወሰነ ደቂቃ በደንብ አድርገን እናቁላላዋለን። ቀጥለን አንድ የሻይ ማንኪያ ከሙን ቅመም እንጨምራለን። በመቀጠል ግማሽ የሻይ ማንኪያ የሚሆን
ቆንዶ በርበሬ እንጨምራለን። እነዚህን አንድ ላይ እናቆላላለን። አንድ ላይ አድርገን በደንብ እንጠብሰዋለን። ድስቱ እንዳይዝብን፣ መጥበሻችን እንዳይዝ ውሃ ያደረግን ለተወሰነ ደቂቃ አንድ ላይ እንጠብሰዋለን። በደንብ አድርገን ካቆላላን በኋላ ውሃን ጨምራለን። አንድ ኩባያ የሚሆን ውሃ ነው የተጠቀምኩት እኔ። ውሃን ጨምርና ከድነን ትንሽ ጨው እናደርጋለን። ግማሽ የሻይ ማንኪያ የሚሆን ጨው ነው የተጠቀምኩት። ከዛ ከድነን እናብስለዋለን። በደንብ አድርገን ለተወሰነ ደቂቃ በደንብ ይንተከተካል ማለት ነው። በመጨረሻ እንደዚህ ቆንጆ ሆኖ ወጥቷል። በደንብ በስሏል ሁሉ ነገር። ልክ እንደዚህ ከሆነ በኋላ እናወጣዋለን። ድንቹን ደግሞ እንሰራለን ለብቻው። መጥበሻችን ላይ ትንሽ ዘይት አድርገን እንደዚህ የከተፍናትን ሽንኩርት እንጨምርና ለትንሽ ደቂቃ ለብ ለብ ካደረግነው በኋላ ከትፈን ያዘጋጀነውን ካሮት እንጨምርበትና ከድነን ለትንሽ ደቂቃ እናብስለዋለን። በመቀጠል ያስተረፍነውን የቲማቲም የነጭ ሽንኩርት የተፈጨውን እንጨምርና እዚህ ላይ በደንብ አድርገን ጠብሰዋለን ከካሮቱ ጋር። ካሮታችን ትንሽ በሰል ሲልልን ድንቹን እንጨምራለን። ከዛ እዚህ ላይ ውሃን ጨምርበታለን። ትንሽ ውሃን ጨምርና መጀመሪያ ከድነን እናበስለዋለን። በመቀጠል ግማሽ የሻይ ማንኪያ ጨው እንጨምራለን። ከዛ የከተፍናቸውን ከለር ቃሪያዎች እንጨምርና ትንሽ እንደዚህ ማሰል ማሰል አድርገን ውሃ እንጨምርበታለን። ይበቃዋል የምንለውን ትንሽ ውሃና ኦሪጋኖ ነው ትንሽ ያደረኩት፣ እሱን እናደርጋለን። ከዛ ከድነን ድንቹ በደንብ እስኪበስል ድረስ እናብስለዋለን። ከድነን እንደዚህ ድንቹ መብሰሉን አረጋግጠን እናወጣዋለን ማለት ነው። በመጨረሻ እንደዚህ ቆንጆ ሆኖ ደርሷል። ድንቻችንን እናደርጋለን። በሳህንም እንጠቀመው ከሆነ ድንቹን እናደርጋለን። ከጎን ደግሞ ዶሮውን እናደርጋለን። ይሄንን በፒታ ዳቦም ሩዝ ከሩዝ ጋም ከምን ጋር መጠቀም እንችላለን። እምንቋጥረው ከሆነ ደግሞ ሩዝ ከጎኑ አድርገን መቋጠር እንችላለን። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ለምሳ እንደዚህ አድርገን መጠቀም እንችላለን። ሌላ ጊዜ የተለያየ የምግብ አሰራሮችን እንደዚህ ለምሳ መቋጠር የሚሆኑ ለስራ የሚሆኑ ይዤላችሁ መጣለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንደምታዩት እንደዚህ በጣም ቆንጆ ነው። በጣም ነው የሚጣፍጠው። እንደዚህ አድርገን በቀላሉ ቶሎ ሰርተን ማቅረብ እንችላለን። እንደምታዩት በጣም ነው የሚያምረው። ሲታየም ያምራል፣ ሲበላም በጣም ነው የሚጣፍጠው። ስራ ለሚሄድ ሰው ደግሞ እንደዚህ በምሳ እቃ ላይ ሩዝ ከጎን አድርገን ብንቋጥረው በጣም ቆንጆ ነው የሚሆነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁ ሰርታችሁ መጠቀም ትችላላችሁ። መልካም ቀን። አመሰግናለሁ። ባይ